ሁሉም ቤተሰቡን መመገብ ከቻለ ሀገር ትጠግባለች። ይህን ለማድረግ ደግሞ ከቤታችን በስተጀርባ ያለን ጠባብ ጓሮ ማልማት ብቻ በቂ ነው። እናም ሰፊም ሆነ ጠባብ ጓሮ ያላችሁ ኢትዮጵያውያን ሁሉ ይህን ፕሮግራም በአትኩሮት እንድትከታተሉ እንጋብዛለን። ሰላምታችንን አልዘነጋንም። ጤና ይስጥልን ተመልካቾቻችን፣ እንደምሰነበታችሁ። ይህ ማሳ የተሰኘው ሳምንታዊ ፕሮግራማችን ነው። በዛሬው ፕሮግራማችንም ባዮ-ስለሪ የተሰኘን ተፈጥሯዊ ማዳበሪያ ተጠቅመው በማምረት ላይ ያሉ አርሶ አደሮችን ተሞክሮ ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። ጓሮ ውስጥ መናቸው የተለያዩ አትክልትና ፍራፍሬዎች አሉ። በባዮ-ስለሪ በሚባለው ተፈጥሯዊ ማዳበሪያ አማካኝነት የተመረቱ ናቸው ተብያለሁና፣ እስኪ እዚህ ውስጥ ያሉት በባዮ-ስለሪ አማካኝነት የተመረቱ አትክልትና ፍራፍሬዎች ምን ምን ናቸው የሚለውን እስኪ ግለጽልኝ። እሺ፣ እዚህ ውስጥ ያሉት ፍራፍሬዎችና አትክልቶች አሉ። ከዛም ውስጥ እንደምታዩ ይሄ ቃሪያ አለ፣ ቡና አለ፣ አቮካዶ አለ፣ ማንጎ አለ፣ ብርቱካን አለ፣ ሎሚ አለ። እነኚህ ሁሉ ከባዮጋዝ ተረፈ ምርት በሰለሪ ኮምፖስት የተዘጋጁ ወይም ደግሞ በዚህ የተፈጥሮ ማዳበሪያ ተጠቅመው አርሶ አደሩ የተንከባከባቸዋት ናቸው ማለት ነው። ባዮ-ስለሪ በተለያየ በሶስት አይነት አጠቃቀም ነው የምንጠቀመው። አንደኛው በፈሳሽ መልክ መጠቀም እንችላለን። ሁለተኛው ደግሞ በኮምፖስት በማዘጋጀት ይህን ሰለሪውን ራሱ ወደ ኮምፖስት በመቀየር መጠቀም እንችላለን። በሶስተኛ ደረጃ ደግሞ በመርጨትም መጠቀም እንችላለን ማለት ነው። በማጠጣት እንደዚህ መጠቀም እንችላለን። ተመልካቾቻችን፣ ቀደም ሲል የተመለከትናቸው አትክልትና ፍራፍሬዎች የተመረቱት ባዮ-ስለሪ በተባለው ተፈጥሯዊ ማዳበሪያ አማካኝነት ነው። ለመሆኑ ባዮ-ስለሪ ማለት ምን ማለት ነው? እንዴት ይዘጋጃል? የሚለውንና ሌሎች ተያያዥ ጥያቄዎችን ቀጥሎ የምናነሳ ይሆናል። ለነዚህ ጥያቄዎቻችን ማብራሪያ የሚሰጡን ደግሞ እዚህ አጠገባችን የሚገኙት የግብርና ባለሙያው አቶ ታምራት አለሙ ናቸው። አቶ ታምራት፣ በቅድሚያ እጅግ በጣም እናመሰግናለን። እንግዲህ ባዮ-ስለሪ ማለት ምን ማለት ነው ከሚለው እስኪ እንጀምር። ባዮ-ስለሪ ማለት ከከብቶች እበት በባዮጋዝ ዳይጀስተር ውስጥ ተብላልቶ ሚቴን ጋዝ ካመነጨ በኋላ ወደ ውጪ የሚወጣው በአውትሌቱ ወደ ውጪ የሚወጣው ባዮ-ስለሪ ተብሎ ይጠራል። ያም አገልግሎቱ ለብዙ ነገር አገልግሎት አለው እና ለሚቴን ጋዝ በምድጃ ሲጠቀሙ 30% ለኢነርጂ ፓርት ነው የሚያገለግለው፣ 70% ግን ሰለሪ የሚባለው ለግብርና ግብአት ያገለግላል። የተፈጥሮ ማዳበሪያ ነው። እስኪ ምንድን ነው አሁን ሲዘጋጅ እንዴት ነው የሚዘጋጀው? አሁን ባዮጋዝ ማብለያ የሆኑ መሬት ውስጥ የሚገነቡ ዳይጀስተር የምንላቸው እሱ አሁን እንዴት ነው የሚዘጋጀው? የሚጨመሩት ነገሮችስ ምንድን ናቸው? የከብቶች እበት ብቻ ነው ወይንስ ሌሎች የሚጨመሩ ነገሮች አሉ? ከሱ አዘገጃጀቱን መጀመሪያ በደንብ ይግለጹልን። አዘገጃጀቱ መጀመሪያ ያው ግንባታው ከተገነባ በኋላ ለዛ ለዳይጀስተሩ ይዘታቸው ይለያያል። በሜትር ኩብ ባለ 6 አለ፣ ባለ 4 አለ፣ ባለ 10 አለ፣ ባለ 12 አለ። ያ የሚወሰነው እንደ ከብቱ መጠን ነው የሚወሰነው። በከብቱ መጠን ተወስኖ ባለ 4 ባለ 6 ይገነባል ማለት ነው። ማለትም ግብአቱ ለባዮጋዙ ግብአት የሚውለው የከብቱ እበት ስለሆነ ግለሰቡ ያሉት የከብት ብዛቶች መጠኑን ይወስነዋል። የዳይጀስተሩን መጠን ይወስናል። እና በዛው መሰረት ከተገነባ በኋላ ለዛ ዳይጀስተር የሚሞላ በአንድ ጊዜ ይከማችና ወደ ዳይጀስተሩ ይገባል። ያኛው እዛ ውስጥ ፈርመንት ካደረገ ወይ ደግሞ ከተብላላ በኋላ ሚቴን የሚባለውን ጋዝ ያመነጫል። ያ ሚቴን ጋዝ ቀጥታ ለማብራትና ወደ ምድጃ ይሄዳል። ሰለሪው ተብላልቶ ምንም አይነት ሚቴን ያሌለው ለግብርና የሚያገለግለው
ወደ ውጪ በራሱ እንትን ይወጣል ማለት ነው። በራሱ ገንፍሎ ይወጣል። ያንን ልክ እንደ ተፈጥሮ ማዳበሪያ ምርጥ ይዘት ነው ያለው። ይዘቱም ደግሞ አንዳንድ የሚወሰነው ከብቶች በሚመገቡት ምግብ ላይ ይወሰናል። ለምን? ግብአቱ ከዛ ስለሆነ፣ ግብአቱ ከከብቶች ስለሆነ እና በአከባቢ ላይም የራሱ የሆነ የአከባቢ ጥበቃ አለው። በፎረስት ብንወስድ በደን ብንወስድ የደንን መጨፍጨፍ ይቀንሳል። ምክንያቱም ያን ምድጃ ስለምንጠቀም ማለት ነው። ሌላው የመሬት ይዘት፣ የመሬት ይዘት ስንል የመሬቱን ምርትና ምርታማነት በከፍተኛ ሁኔታ ይጨምራል። እና ወዳድረው እስኪ በኬሚካል የኬሚካል ማዳበሪያ ማለት በፋብሪካ የሚዘጋጀው የኬሚካል ማዳበሪያ አለ፣ ይታወቃል። በመላ ሀገሪቱ ጥቅም ላይ ይውላል። ይሄ ደግሞ ተፈጥሯዊ ነው። እስኪ በሱ በሁለቱ መካከል ያለው ልዩነትና የትኛው ነው የተሻለ፣ በተለይ ለምርትና ምርታማነት፣ ለመሬት ጤንነትም ለለምነቱ የትኛው ነው የተሻለ የሚለውን ሰፋር ግን አነጻጽረን እስኪ እናያቸው። በምንም አይገናኝም ማለት እንችላለን። አንደኛ ኢኮኖሚካሊ የአርሶ አደሩን ወጪ ይቀንሳል። ሌላው በመሬት ላይ ያለው የመሬቱን ይዘት ለመጠበቅ ለምሳሌ የተፈጥሮ ማዳበሪያ ባዮ-ስለሪ ስንጠቀም አንድ ጊዜ እንኳን ብንጠቀም ለሶስት አመት አገልግሎት ይሰጣል በመሬት ውስጥ ማለት ነው። ለምነቱን እንደጠበቀ ይሄዳል ማለት ነው፣ ይቀጥላል። ሌላው የመሬቱን የውሃ መሸከም አቅም ይጨምራል። የተለያዩ ማዕድኖቶች እነኚህ ማይክሮ ኦርጋኒዝም የምንለው በተፈጥሮ መሬት ውስጥ ያሉና መሬትን የሚያዳብሩ ነገሮች እንዲጨምሩ ያደርጋል። የኬሚካል ከወሰድን ወይ ሰው ሰራሽ ማዳበሪያን ከወሰድን የሚያገለግለው ለተወሰነች ጊዜ ብቻ ነው። ለዛች ወቅት ለሶስት ወር ለሁለት ወር ነው የሚያገለግለው። ሌላው በተፈጥሮ መሬት ውስጥ ያለውን ማዕድን እንኳን እየቀነሰ እየጎዳ ነው የሚሄደው። የመሬት መሸርሸርን ያመጣል የኬሚካሉ። በሰዎች ላይም ደግሞ ስንወስድ በጣም ተጽዕኖ ያመጣል ኬሚካሉ ማለት ነው። ይሄኛው ግን የእህሉ ይዘት ራሱ በጣም ይለያል። ወሊዱ የእህሉ ወሊድ በጣም ይለያል። በቃ በአጠቃላይ ከዚህ ከተፈጥሮ ማዳበሪያ የምናገኛቸው ይዘቶች ወይ ደግሞ ጥቅሞች የተፈጥሯዊ ናቸው። ባዮ-ስለሪን ተጠቅሞ አትክልትም ሆነ ፍራፍሬ እንደዚሁም ሰብሎችን ማምረት የሚያስገኘው ጥቅም ምንድን ነው? ምናልባት ከምርቶቹ ጤናማነት ከብዛት ብዙ ናቸው። ዘርዘር ማድረግ እንችላለን። አንደኛ የመሬትን ይዘት ይጠብቃል። ኢኮኖሚካሊም ደግሞ የአርሶ አደሩን ወጪ ይቀንሳል። ራሱ በተፈጥሮ በአካባቢው ስለሚያገኝ ራሱ ሰርቶ ነው የሚጠቀመው። በአካባቢያችን የሚዘጋጅ ስለሆነ በቀላሉ መጠቀም እንችላለን። በሰዎች ጤና ላይ የኬሚካሉ በጣም በሰው ጤና ላይ ችግር ያመጣል ስንጠቀም፣ በመሬትም ላይ እንደዛው የመሬትን ፈርቲሊቲ እየቀነሰ የመሬትን ምርትና ምርታማነት እየቀነሰ ነው የሚሄደው። ወጪያችንም እየበዛ ነው የሚሄደው። የእንትኑ የተፈጥሮው ግን ወጪያችንን እየቀነሰ ፈርቲሊቲውን እየጨመረ ከጤናችን አንጻር ደግሞ ያ ከምርቱ የምናገኘው ምርት ራሱ ከመሬቱ የሚገኘው ምርት ጤናማ ስለሆነ ብንመገበው ራሱ ችግር አያደርስብንም ማለት ነው። ሌላው የተፈጥሮ አካባቢን አይበክልም፣ አካባቢን ይይዛል ማለት ነው። አካባቢን ይንከባከባል። ያኛው ግን አካባቢ ላይ ተጽዕኖ ያደርሳል። ለምሳሌ የባህር ላይ አልጌን ያበዛል ያኛው። ይሄኛው ግን ባህር ላይ ምንም አይነት ወደ ባህር እንኳን በውሃ አማካኝነት ቢገባ ምንም አይነት ችግር አያመጣም። እና በጣም ፈርጀ ብዙ እንትን ያለው የእህሉ ይዘት ራሱ የተለየ ነው የሚሆነው። አንድ አይነት ማሳ ላይ በዴሞንስትሬሽን ራሱ ሰርተን ከለሩ ራሱ ይለያል። ስንዴው አንድ አይነት ቫራይቲ አንድ አይነት ዝርያ ሆኖ በከለር ራሱ ይለያያል። በክብደትም በብዛትም ይለያያል። ይህንም በተጨባጭ አየነው ነገር ነው። ይሄ ባዮ-ስለሪ ከዚህ ከማዳበሪያነቱ ባሻገር የጸረ ተባይነት ባህሪም አለው ይባላልና እስኪ እሱን በተወሰነ ደረጃ እስኪ ግለጽልኝ። አዎ፣ አሁን ያው አርሶ አደር ራሱ ተመራማሪ ነው፣ ይሞክራል። እስኪ አፊድም ይባላል ክሽክሽ ላይ ብርቱካን ላይም ሎሚ ላይም የሚታዩ ቅጠላቸውን የሚያጨማድዱ ነገሮች አሉ። እነኛ ላይ እስቲ ለሙከራ ብለን በእቃ እንደዚሁ ከውሃ እየቀየጥን ስንረጭ ነበር። ያ በትክክል አጥፍቶ አይተናል።
አጠቃቀሙን ደሞ ለማቅለል የሆነ መሳረ የሆነ እቃ ማጥለያ ሰርተን ያንን ያጠለልን ደሞ አሁን አርሶ አደሩ በመርጫ በቀጥታ እንዲረጭ ያን እየተጠቀመ ነው ያለው እና እንደ አፊድ አሁን ባቄላ በብዛት ይጣቀል ባፊድ ከባቄላ ላይ ሙሉ ለሙሉ ያጠፋል በተጨማሪም ደሞ የማዳበሪያ ይዘ ስላለው እንትን ያረጋል ማለት እድገት እንዲኖረው እህሉ እድገት እንዲኖረው ያረጋል ሁለት ጥቅም ነው ያለው ስንረጭ ራሱ አንደኛ ተባዮችን ያጠፋል ሁለተኛ ደግሞ እንደ ማዳበሪያነት ያገለግላል ያው ጥቅም ስላለው በዚህ መልኩ የተጠቀምን ነው ሙከራ ጀምረናል እየሰራን ያለን ይህ የአርሶ አደር አሰፋ በዳሳ ጓሮ ነው። ቦታው ደግሞ ኦሮሚያ ክልል አርሲ ዞን ሎዴ ሄጦሳ ወረዳ መልካ ጀቢ ቀበሌ። አርሶ አደር አሰፋ ይህን ጓሮአቸውን ያለሙት ተፈጥሯዊ ማዳበሪያ በሆነው ባዮ-ስለሪ አማካኝነት ነው። አሰፋ አቤት እንዴት ነው እግዚአብሔር ይመስገን እንዴት ነው እንደምን ነው እግዚአብሔር ይመስገን ይሄ በባዮ-ስለሪ የለማ ቃሪያ ነው ማለት ነው አዎ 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 ዛሬ ቀይ ቀዩ ነው የሚል አዎ ቀይ ቀዩ ለበርበሬ የለቀምን ቆንጆ ነው ብዙ ልዩነት አለው ከማዳበሪያ ብዙ ልዩነት አለው ባዮ-ስለሪ ምንድነው ያለው ልዩነት በፊት በርበሬ የደረቀ ያስቸግረን ነበር ባዮ-ስለሪ ካደረግንበት ወዲህ ወይም ደግሞ ኮምፖስቱን ሁለቱንም ከተጠቀምን ወዲህ በጣም ምርታማ ሆኗል አይደርቅም በቃ መድረቅ ጥቷል በርበሬ በፊትም ቢብሎ ነበር አሁን መድረቁን ጥቷል በቃ ደና ነው ስለዚህ እንትኑን ተፈጥሮን ጠብቆ ነው በስነ ስርዓት የሚሄድ አዎ ተፈጥሮን ጠብቆ በስነ ስርዓት እየሄደ ነው ምንም ነገር ይሄው የውስጡ የደረቀ ያስቸገረን ነበር በፊት በርበሬ ተተን ነበር አሁን ይሄው እንደምታዩ እንግዲህ ምንም እስካሁን ደና ነው እንግዲህ ባዮ-ስለሪን ከአወቁ ከ2003 አመተ ምህረት ነው የገባልን ከገባልን ጀምሮ አንዳችም ምንም አይነት መበላሸት ምን የለም እንደገና ደግሞ ጥቅሙ መጀመሪያ የባዮ-ጋዙ ለላይት መብራቱ ይጣቀመናል ቀጥሎ ደግሞ እንዳያችሁት ምድጃው አለ በአሽከኳይ ሻይ ቡና ለማለት ቶሎ በፍጥነት ይደርሳል ተዛ ባሻገር ደሞ ባዮ-ስለሪ ይሄ የምታውት ቡና በወራጅ መልኩ በፈሳሽ መልኩ ቀለበት ከሰራን በኋላ እነሱ ላይ በማንጠባጠብ እንጠቀማለን ሌላው ደግሞ ከዛ ባሻገር ደሞ የተረፈውን ኮምፖስት በጣም ተጠቃሚ ሆነናል ማለት ነው ምን ነው የሚያመርቱ በዚህ በኮምፖስት ያመረት ነው እንግዲህ በርበሬ ይሄው سنለቀም አይታችኋል ቀጥሎ ቡና አቮካዶ ማንጎ እና ብርቱካን የመሳሰሉት በግቢዎች አሉ እነሱን በባዮ-ስለሪ በፈሳሽ መልኩ እነሱን እንጠቀማለን እነሱን እናጠጣለን ማለት ነው ባዮ-ስለሪ የተሰኘው ተፈጥሯዊ ማዳበሪያ በጣም እንደዚህ በዚህ ደረጃ ጠቃሚ መሆኑን ያሳወቁት ማን ነው ትምርት የሰጠው እንደገና ደግሞ ራሱ ማብላያውን እንዲተከለሉት ወይም እንዲተከል ያደርገሉት አካል ማን ነው አዎ መጀመሪያ እንግዲህ ባዮ-ስለሪን እንድንጠቀም ትምርት የሰጠን ግማሹን እኛ ከፈልን ግማሹን ደግሞ መንግስት ከፈለልን እና ማኑዋል ነበረን በማኑዋሉ መሰረት ትምርት በመውሰድ በዛ በጣም ተጠቃሚ ሆነናል ስልጣናው ቀደም ሲል ተሰጥቶናል ማለት ነው በአንድ ጊዜ ለ3 ቀን በሞጆ ከተማ ወስደናል ሁለት በወረዳችን በሎዴ ሄጦሳ ወረዳ ላይ በማዕድንና ኤነርጂ ቢሮ አማካይነት ስልጣና በተከታታይ አልፎ አልፎ ወስደናል በዛ መሰረት እንዴት እንደምንጠቀም እንዴት በባዮ-ስለሪ እንደምንጠቀም በኮምፖስቱ እንዴት እንደምንጠቀም
እንደገና ደግሞ ላይቱን ለምን እንድንጠቀም በዛ ስልጣና ወስደናል። በማዳበሪያ በኬሚካል ማዳበሪያ ተጠቅመው አምርተውም ያቃሉ። አሁን ደግሞ ይሄን ጓሮዎትን ወይንም እዚያ ጠገቡ ያሉትንም የስንዴ ማሳ ባዮ-ስለሪን በመጠቀም ማልማት ይችላልና እንዴው ከምርታማነቱ አንጻር ያገኙት ልዩነት ያዩት ልዩነት ምንድነው? የባዮ-ስለሪ መጠቀሙ ልዩነቱ ምንድነው? ባዮ-ስለሪ ልዩነቱ ምንድነው ያላችሁኝ እንደሆነ አሁን ለምሳሌ አንደኛ የተፈጠሩ ይሄ ባዮ-ስለሪ ወይም ኮምፖስት እዚህ የምታዩት የቅርብ ጓሮ ስንዴ ማሳ አለ ሄክታር ነው። በባዮ-ስለሪ በሰው ሰራሽ ማዳበሪያ ተጠቅመን እኩል ሰርተዋል። ይሄ ምንድነው የሚባለው ሰርቶ ማሳያ ሙከራ በሱ ላይ ሰርተን በጣም ውጤታማ ነው ማለት ነው። ለምሳሌ የእንትኑ ለምግብና በተሰጠን ስልጣና መሰረት ለምግብ ለብቻ እናረጋዋለን ማለት ነው። ቀደም ሲል በመኪና የታጨደ ስንዴ አይታችኋል። እንደገና ደግሞ በመጋዘንም ደግሞ የነበረውን ስንዴ አይታችኋል። እሱ እንግዲህ በባዮ-ስለሪ በኮምፖስት በዚህ ለማጓጓዝ እንደምታዩ ማሳው ጓሮ ቅርብ ስለሆነ ሙሉ ለሙሉ በእንትን ተጠቅመናል። በኮምፖስት ማዳበሪያው ባዮ-ስለሪ ተቀላቀለበት። አዎ ባዮ-ስለሪ ተቀላቀለበት ተጠቅመናል። ስለዚህ ውጤቱ ምን ይመስል ነበር? እንደው ውጤቱ በጣም ቆንጆ ነው። በጣም በጣም አሪፍ ነው። ፍራፍሬዎቹስ አትክልቶቹስ እንዴት ናቸው? ከባዮ-ስለሪ ማዳበሪያነት አንጻር ያመጡት ለውጥ? አትክልቶቹ እንደምታዩ እንግዲህ ይሄ ቃሪያ አለ፣ እንደገና ደግሞ ማንጎ አለ፣ አቮካዶ አለ፣ ቡናው አለ። ለየት ይላል ቡናው። አሁን ለምሳሌ አይታችሁታል፣ ፍሬው በባዮ-ስለሪ እንትን የተጠቀምነው ፍሬው ለየት ይላል በቃ። እና በጣም ምርታማና ውጤታማ አለው። ምናልባት እንግዲህ ጋሻ ሰፋ አሁን ባዮ-ስለሪን መጠቀም ከጀመሩ በኋላ ምናልባት የምርት ልዩነት መጥቷል፣ መጨመር መጥቷል ብለውኛል። እንደው የህይወት ለውጥ አለ? እንደው የቤተሰብ በቤት ውስጥ ያሉ የህይወት መለወጦች ምናልባት ደግሞ እንደዚህ ከጓሮ የራስን ምግብ ቀጥፎ በመመገብ ራስን መቻል ይጠበቃልና እርስዎ እንዲህ ባዮ-ስለሪ ከጀመሩ በኋላ እንደው በቤቶ የመጣው ለውጥ ከምግብ በምግብ ራስን ከመቻል አንጻርም ሊገልጹልኝ ይችላሉ? አዎ በጣም ጥሩ። እንግዲህ ይሄ አሁን በባዮ-ስለሪ በኮምፖስት የተጠቀምናቸው በርበሬዎች አሉ። እነሱ ከመሸመት ከመግዛት ድነናል። ሌላው ደግሞ ለሸጥ እንደ አቮካዶ፣ ማንጎ የመሳሰሉትን ብርቱካኑን አይታችኋል። እነሱን እንግዲህ አንገዛም፣ ለቤት ፍጆታ በጣም ለውጥ አምጥተናል። እነሱን እየተጠቀምን ነው በአግባቡ ማለት ነው። ቡና ለምሳሌ ከቤት ነው በቃ ቡና ተጠቅመናል ማለት ነው። ከጓሮ ተጠቅመናል ቡናው። እንደ ወደ ገበያት አውጥተው ያውቃሉ ምርቶችን? እስካሁን እንግዲህ አላወጣውም፣ ወደፊት እንግዲህ አወጣለሁ ብዬ ገምታለሁ። ምናልባት እንግዲህ ይሄን ስሰሩ ከግብርና ቢሮ ሊሆን ይችላል ከሌሎች የሚመለከታቸው አካላት ጋራ ያለዎት ግንኙነትና የሚያደርግሉት ድጋፍ ምንድን ነው? ምን ምን ድጋፍ ተደርጎሉ? አዎ በእንግዲህ አንዳንድ ባዮ-ስለሪ እንዴት አጠቃቀም እንዴት እንደምንጠቀም ለምሳሌ ሪሰርች፣ ይሄ ማዳበሪያ ሰርቶ ማሳያ፣ እሱን ከፋፍለው እዚህ ጋር በኮምፖስት፣ እዚህ ጋር በማዳበሪያ፣ እዚህ ጋር ያለ ማዳበሪያ በመከፋፈል በጣም የትኛው ውጤት እንዳለው የመጡ በየጊዜው ያስተምሩናል። የተቻላቸውን መጠን ዲዎች አሉ፣ እንደገና ደግሞ የማዕድንና ኤነርጂ ቢሮዎች አሉ። እነሱ በየጊዜው አንዳንድ ነገሮች ድጋፍ ያደርጉልናል። ለምሳሌ ብርጭቆ ምናምን ሲሰበር ምንም እነሱን ጠይቃለን። በገባ ላይ አልዋለም፣ እነሱ ያመጡልናል ማለት ነው። ክሩም ምኑም እስካሁን ደህና ነው። በተለይ ከባዮ-ስለሪ ጋር በተያያዘ እንደው ይሄ ቢሻሻል ይሄኛው እንዲህ ቢደረግልን ብላችሁ የምታስቡት እንደ ችግር የሚጠቀስ ነገር አለ? አዎ እንደ ችግር የሚጠቀስ ነገር ምንድን ነው? ይሄ ለምሳሌ ብዙውን ጊዜ የማዳበሪያ አንደኛ ገበሬው በጣም ውድ ነው። ይሄ ባዮጋዝ ቢስፋፋ ልክ እኔ እንደ እንትን እንደምለው ሌሎች ወንድሞቼ ጎረቤቶቼ ልክ እንደኔው የእንትንን የኮምፖስት አጠቃቀምንና የባዮ-ስለሪ አጠቃቀም ቢስፋፋና እንደ ሁሉም ሰዎች እንትን ቢል የራሴ ብቻ እድገት አያመጣም። ህብረተሰቡ እያንዳንዱ ትምህርት ተሰጥቶት በዙ ቢቀጥል ቆንጆ ነው ባይ ነኝ። ባዮ-ስለሪን በመጠቀም እርስዎ ይህን የመሰለ ጓሮ አልምተዋል፣ ውጤትም አስመዝግበዋል። ና እንግዲህ ባዮ-ስለሪ የተባለውን ከባዮጋዝ የሚገኝ ውጤት የተፈጥሮ ማዳበሪያ ልክ እንደ እርስዎ ሌሎች የኢትዮጵያ ሕዝቦች ምናልባት በከተማም ያሉ የተወሰነ ጓሮ ያላቸው ከብቶች ያሏቸው ይኖራሉ። በገጠር ደግሞ እንደዚሁ በተቻለ መጠን ትንሽ ከብትና የጓሮ መሬትም ያለው አይጠፋምና
ከርሶ ተሞክሮ ባዮስለሪን እንዲጠቀሙ ባዮጋዝ እንዲጠቀሙ ምንድነው ለኢትዮጵያ ህዝብ የሚያስተላልፉት መልእክት? በጣም ጥሩ ነው። እኔ ባጭሩ የማስተላልፈው መልእክት ይሄንን ልክ እንደኔ እኔ ግቢ ያለው በዚች በትንሽ ግቢ ላይ ይሄ ቃሪ አለ በርበሬ በፊት ምን ገዛ የነበረው በፊት በርበሬ ይደርቅ ነበር የደረቀ አርሶ አደሩ በርበሬ መጠቀም ትቶ ነበር ከመልካሶች ጋር ካዋሽ መልካሳ ግቢን በባየት የባዮ-ስለሪን በማስመልከት ምርጥ ዘር ከነሱ ጋር አመጣው ይሄው ምንም ነገር አንድ ነገር አልደረቀም እኔ የምታዩት ቃሪው ምኑ ደና ነው ስለዚህ የኔን አይታችሁ ልክ እንደዚህ እንደኔ ብትሰሩ ምኞቴ ነው እንደ አርሶ አደር አሰፋ በዳሳ ሁሉ በኦሮሚያ ክልል አርሲ ዞን ሎዴ ሄጦሳ ወረዳ ውስጥ ባዮ-ስለሪ የተሰኘውን ተፈጥሯዊ ማዳበሪያ ተጠቅመው መሬታቸውን ያለሙ አርሶ አደሮች በርካታ ናቸው። እንደኛ ወረዳ ባዮ-ስለሪ የተጠቀመ ያለው እንደ ተቃላይ 302 አርሶ አደር ነው። እነኚህ ከነኚህ አርሶ አደሮች ከ80% ባዮ-ስለሪ ተጠቃሚዎች ናቸው። ባዮ-ስለሪ ላ ከማንኛውም መዳበሪያ በጣም የተሻለና ጠቃሚ ስለሆነ እኛም እዚህ ላይ ትኩረት አድርገን እየሰራን ያለነው አርሶ አደሮቻችንን ከኛ ስልጠና ወስዶ በሰፊ እየተጠቀመን ያለነው። እነዚህ አርሶ አደሮች በወረዳቹ ውስጥ ባዮ-ስለሪን እየተጠቀሙ ያሉ አርሶ አደሮች ባዮ-ስለሪ የተባለውን ተፈጥሯዊ ማዳበሪያ በመጠቀማቸው ያመጡት ለውጥ ምን ይመስላል? እንዴ ምን ያህል ውጤታማ ሆነዋል? ምናልባት ቀደም ሲል ከነበራቸው ያመራረት ሁኔታ ጋር በማነጻጸር የመጣው ለውጥ እስኪ ለመግለጽ ብን ሞከረ። እነት ነው አርሶ አደሩ ባዮ-ስለሪን በመጠቀሙ አንደኛ የአፈር ለምነት በጣም እጥፍ ጨምሯል። እንዱም ደግሞ አሁን በፊት የተለመደው አርሶ አደሩ ሲጠቀም የነበረው የእንትን አርቲፊሻል ማዳበሪያ ነው። ኤንፒኤስቢ ነው በብዛት አርሶ አደሮች የሚጠቀሙና ዩሪያ ነው። ነገር ግን አሁን ባዮ-ስለሪን ሲጠቀም ለአንድ አመት ባዮ-ስለሪ በሰፊ ማሳ ላይ ሳይንሱ በሚለው ከተጠቀመ በለማ በሚመክረው ከተጠቀመ ይሄ አርሶ አደር ለሶስት አመት ለዛ ማሳ ቀጣዩ አመት የሚጠቀመው ማዳበሪያ በጣም ይቀንሳል። ለሶስት አመት ያገለግላል ማለት ነው። እንዱም የአፈር እርጥበትን በጣም ይጠብቃል። አፈሩ እርጥብ ነው። እንዱም በአሁኑ ጊዜ እንደ ሀገራችን መንግስት ያወጣ ስትራቴጂም አንድ አርሶ አደር አብሶ መስኖ ማሳ ላይ በአመት ሶስቴ ማምረት አለበት ነው። ባዮ-ስለሪ ሲጠቀም ማሳው የተለየ ነገር ሲጠቀምበት አንድ አርሶ አደር ቢያንስ በአመት ሁለቴ አታክልትና ፍራፍሬ ቢጠቀምበት ምን አለ ምንም የአፈር ሳይጎዳ የተሻለ ምርት ያገኛል። ምርትና ምርታማነቱ መጨመሩ ላይ በጣም የተሻለ ነው። አርሶ አደር ባዮ-ስለሪ ሲጠቀም የተሻለ ምርትን ያገኛል። ይሄ ነው ትልቁ ውጤቱ ማለት ነው። ምናልባት ደግሞ በዚህ ረገድ እናንተ ያደረጋችሁት ድጋፍ ምን ይመስላል? እንደ ወረዳ ግብርና ቢሮ መደገፍ ይኖርባችኋልና ያደረጋችሁላችሁ ድጋፎች ምን ናቸው? አንደኛ እኛ ያደረግንላቸው ድጋፍ ለአርሶ አደር ስልጠና ሰጠነው። ከስልጠና በኋላም ይህ አርሶ አደር ስልጠና ብቻ በቂ አይደለም፣ ክትትል ያስፈልጋል። ሳይንሱን ተግባሪ ማድረግ መቻል አለብን። ሳይንሱ በሚለው መጠን እንዲጠቀም ኮንቲኒስ ስምንት ያስፈልጋል፣ ክትትል ያስፈልጋል። አርሶ አደሩን በመከታተል እንዱም በየጊዜ ጉብኝት እያደረግ ያን ብቻ አይደለም መልካም ተሞክሮ አንዱ አርሶ አደር አሁን ለምሳሌ አሁን ያለንበት የአቶ አሰፋ በዳሳ ደጅ ነው ያለነው። አቶ አሰፋ በዳሳ ቀድሞ ነው የተጠቀሙት። ከሳቸው አለ እዚህ አካባቢ ያሉት አርሶ አደሮች ከሳቸው መልካም ተሞክሮ እንዲወስዱ እዚህ አካባቢ የመስክ ጉብኝት የተለያዩ ነገሮችን አርሶ አደር እያስተማር ነው ያለነው። ትምህርቱን ብቻ አሁን በፊት ከወረቀት ላይ ብቻ ነበረ፣ ቲዎሪ ብቻ ነበር የምናስተምረው። በአሁኑ ሰዓት ግን አርሶ አደር እዚህ ቦታ በማምጣት የመስክ ጉብኝት እያደረገ በተግባር የተግባር ትምህርት እየወሰደ አርሶ አደሩ ተግባር እያደረገ ነው ያለው። ይሄ ትልቅ ለውጥ ነው። ያን ብቻ አይደለም፣ እኛ ለማሰራተኛ አለን። እዚህ ቀበሌ ላይ ሶስት ለማሰራተኞች አሉን። ለማሰራተኞቻችን እዚህ ላይ አብሶ የአዝርት ባለሙያ በየጊዜ እዚህ እንዲከታተል ኤስኤምኤስ በየጊዜ እዚህ እየመጣ ይከታተላል። እዚህ አርሶ አደር እየተጠቀመ ያለውን ነገር ይከታተላል። እንዲሁም ያን ብቻ አይደለም፣ ሪሰርች የተለያዩ ሪሰርቾች እዚህ ቦታ ላይ መጥቶ በአሁኑ ሰዓት እንትን ስራ እየተሰራ ነው ያለው። የተለያዩ እርሻ ምርምሮች የተለያዩ ምርምር እያደረጉ ነው ያሉት። ይሄ ትልቅ ነገር ነው። ባዮ-ስለሪ ላይ አዲስ ቴክኖሎጂ ነው። እንደ ኦሮሚያ ራሱ
ይሄ ነገር በሰፊ እየተጀመረ ያለው የኛ ወረዳ ላይ ነው። ሎዲቱ ወረዳ ላይ ነው እየተጀመረ ያለው። ይሄ ደግሞ ተግባሪ ለማድረግ በአሁኑ ጊዜ ከዚህ እየተወሰደ ይሄ ወረዳ ሌላ ወረዳ እንደ ኦሮሚያ እየተሰራጨ ስለሆነ የትልቅ ነገር ነው። ይሄ ግን እንደጮ ከመከየ ነው እኛ ከምናረጉ ክትትል መጀመሪያ ስልጣን አሰጠነው ዘን ክትትል በየጊዜ ይሄ ትልቅ ነገር ነው። ለውጥ ትልቅ ለውጥ መጣ። ባዮ-ስለሪ እንግዲህ የሚጠቀሙ የወረዳቸው አርሶ አደሮች ውጤታማ ሆነዋል። ውጤቱም ታይቷል። ባዮ-ስለሪ የተፈጥሮ ማዳበሪያ በጣም ጠቃሚ መሆኑ እንደው ምናልባት እንደናንተ እንደ ቢሮ በቀጣይነት የነዚህን ተጠቃሚዎች የነዚህን አርሶ አደሮች ቁጥር ከፍ ለማድረግ በቅድነት ያዛችሁት ነገር ካለ እስኪ አጠር አድርገህ ብታቀርብልኝ። እውነት ነው አሁን በፊት የተጀመረው ይሄ ነገር የተመሰኑ አርሶ አደሮች ላይ ነው ይሄ ነገር የተጀመረው። ባዮ-ስለሪን መጠቃቀም ወደ እንትኑ ለመለወጡ በተንጠበጠው መልክ መሰራ ነበር ነው። ለምሳሌ እዚህ ቀበሌ ላይ ከ15 አርሶ አደር አይበልጥም። ነገር ግን በአሁኑ ሰዓት እየሰራን ያለ ነው ክላስተር ለማድረግ ነው። ክላስተር ኩታ ገጠም እንዲሆን ነው እየሰራን ያለ ነው። ኩታ ገጠም እንዲሆን ስንሰራ ይሄ አንድ ቀበሌ ላይ ብቻ አይደለም፣ እንደ ወረዳችን 19 የገጠር ቀበሌ ነው ያለው። ሁሉም ቀበሌ ላይ የማደራ ስራ ነው እየሰራን ያለ ነው። እንዲሁም ኤፍቲሲ ያለን የአርሶ አደር መሰልጠኛ ማዕከል አለ፣ እዛ ላይም እያስገባ ነው ያለ አርሶ አደር ከዛ እንዲማር ሁሉም አርሶ አደር ጋር እንዲደርስ። አሁን ቅድም እንደገለጽኩልህ እንደ ወረዳችን 302 አርሶ አደር ነው ተጠቃሚ። አሁን ግን ከ4000 አርሶ አደር በላይ ለማድረግ በሰፊ እየሰራን ያለን። ለዚህ ደግሞ ከነገ ጀምሮ ለልማት ሰራተኛ ስልጠና እንሰጣለን። ስልጠና ብቻ አይደለም አርሶ አደሩን እናሰለጥናለን። እንደዛ በተዋረድ ወረታችን እናወርዳለን። አርሶ አደሩ በሰፊ እንዲጠቀም ይሄ ነገር ውጤታማ ነው፣ በጣም ጠቃሚ ነው። ወጪ የለውም አርሶ አደሩ ወጪ የለውም። በጣም እንትን ይቆጥባል፣ ገንዘብ ይቆጥባል። እና ይሄ አዋጭ ቴክኖሎጂ በመሆኑ አዲስ ቴክኖሎጂ ነው፣ ትልቅ ነገር ነው ለለውጡ። ኖርማሊ የምርትና ምርታማነትን ለመጨመር ትልቅ ስራ ነው እንትን እየተደረገ ያለው ይመስላል። አሁን ደግሞ የምንገኘው በሲዳማ ክልል ወንዶ ገነት ወረዳ ውስጥ ነው። እኛም እንዲህ በቃ ተደስተን ያየነውን ነገር እነሱ እንዲያውልኝ የኢትዮጵያ ሕዝብ ነው የምፈልገው። አዎ ሁሉም ነገር ጥቅሙን እኛ ያዩት የኢትዮጵያ ሕዝብ እንዲጠቀም ነው የምፈልገው። እኔም አርሶ አደር በሙሉ እንደኛ እንደሚሆን አስባለሁ። ስብጥር እርሻ ነው ተጠቅማችሁት። ቃሪያ አለች፣ ጎመን አለ። ዋና ማሳ ግን ሾንኮራ ነው። ዋና ማሳ ሾንኮራ ነው። እኛም እንደንቃችሁ የሰራችሁት ነገር በጣም እናደንቃችኋለን። ግን እንደዛ እንደ ባለሙያ አስተያየት መስጠት እፈልጋለሁ። ይሄ የሰራችሁት በጣም ቆንጆ ነው። ጨምሩ። አፈር ሳይለበስ ከቀረ ትነት ይሆናል፣ ይተናል፣ ይጠፋል። ማዕድኑ በዚህ ላይ በላዩ ላይ ያለው ንጥረ ነገሩ ይበላሻል። ስለዚህ አፈርን መሸፈን አለበት። ምርትና ምርታማነትን ከማሳደግ አንግል ስናይ አሁን ስለሪ የሚጠቀሙና የማይጠቀሙ ቤተሰቦችን ስናይ ማሳቸውም ይለያያል። ማሳቸው ላይ ያሉ ተክሎች ራሱ ስፔሻል ከለራቸው ሁሉ ይለያያል። ስለዚህ ይሄ ስለሪ ደግሞ ዋና ሮው በቃ ዋና ፕሮዳክት አድርጎ እንዲጠቀሙ አድርገን ነው እየመከርን ያለው። እስካሁን ድረስ የባዮጋዝ የተገነባላቸው አርሶ አደሮች ከ33000 በላይ ናቸው። በመላ ሀገሪቱ? አዎ በመላ ሀገሪቱ በሁሉም ክልሎች ከሀረሪ በስተቀር በሁሉም ክልሎች እየተሰራበት ነው ያለው።
በተለይ በዚህ በአዲሱ የስኬል አፕ ፕሮግራማችን ከ2017 ጀምሮ እየሰራንበት ባለው እንደ አውሮፓውያን አቆጣጠር እየሰራንበት አዳዲስ ክልሎችን ጨምረን መጀመሪያ ላይ አማራ፣ ትግራይ፣ ደቡብ፣ ኦሮሚያ ላይ እንሰራ ነበር። አሁን ደግሞ ቤኒሻንጉል ጉሙዝ፣ ጋምቤላ፣ አፋር፣ ሶማሌን ጨምረን በዛ መሰረት እንሰራለን። እስከዛ 33000 ገንብተናል።